ሰላም እንደምን አላችሁ? እንዴት አደራችሁ? ዛሬ አስተያየት መስጠት የፈለኩት ሰሞኑን በማህበራዊ ሚዲያ ከሰፊ ሽፋን ያገኘው የህፃን ፌቨን መደፈርና በጭካኔ መገደል ጉዳይ ላይ የራሴን አስተያየት ለማስጠት ነው። ብዙ ሰዎች ለምን አስተያየት አትሰጥም ነው የሚል ኮሜንት አርጋችሁልኛል። ግን እንደዚህ አይነት ስሜት የሚነኩና በጣም ያሳዝኑ እንሰሳዊ የወንጀል ድርጊቶች በሚፈጸሙ ጊዜ ስሜትን ገታ አድርጎ መናገር ያስፈልጋል። በትኩሱ በስሜት ሆነን የምናገረው ነገር ሌላ ጥፋት ሊያመጣ ስለሚችል መጠንቀቅ ከሚልም ከእንደገናም በጣም ስሜቴም ተነክቶ ስለነበረ በዚህ ጉዳይ አልተናገርኩም። የግድ ደግሞ አንድ ሰሞን ሌላ ሰው በተናገረው ጉዳይ ላይ ሁሉም ሰው መናገር አለበት ብዬም አላምንም። ግን በዚህ ጉዳይ ላይ የግድ መናገር አለብኝ። ሌሎች ካዩበት አንግል ውጪም ደግሞ ማየት የሚገባ ነገር ለማሳየትም ሞክራለሁ። የተፈጸመው ወንጀል ሰቅጣጭ ነው። በጣም በጣም በህፃናት ላይ የሚፈጸመው ወንጀል ከወንጀሎች ሁሉ የከፋ ነው። ህፃናት ክፉ ደጉን አያውቁም። ራሳቸውን መከላከል አይችሉም። በብዙ ነገር ንጹህ አእምሮ ነው ያላቸው። ምንም ጥፋት አይሰሩም። ለሚሰራባቸው ወንጀል በምንም በሩቅም በቅርብ ምክንያት መሆን አይችሉም። ስለዚህ ህፃናት ላይ የሚፈጸመው ወንጀል ከወንጀሎች ሁሉ የባሰ ወንጀል ነው። ከዛም የሴቶች ላይ የሚፈጸመው ወንጀልም እንደዚሁ። በአጠቃላይ ወንጀል ክፉ ነው። ወንጀል ለሰው ልጅ ሁሉ እንቅፋትና የህይወት መስመርን የሚያስት አደገኛ ነገር ነው። ለሰሪው ጭምር፣ ለሰሪው ቤተሰቦች፣ ወንጀል ለሚፈጽመው ሰው ቤተሰቦች ጭምር አደገኛ ነገር ነው። እኔ በዚህ እንትን ላይ የምለው ለመርግጥ ለሌላው ህዝብ አዲስ ሊሆን ይችላል። እንደኔ በጸጥታው ወይም በህግ ስራ ላይ ወይም እንደዚህ አይነት ነገሮች በመመርመር ስራ ላይ እንዳሳለፈ ሰው ያው አዲስ አይደለም ለኔ። ከዚህ በፊት በእኔ ቲክቶክ ገጽ ላይ ነግሬያቸዋለሁ። አንድ ሰው 58 ህጻናትን እንደደፈረ ነግሬያቸዋለሁ። ከዛም ደግሞ አንድ ሴ የተጠለፈች ህጻን ሰውዮ በማትቋቋመው ሁኔታ በአካሏ ላይ ባደረሰባት የግብረ ስጋ ግንኙነት ጥቃት እንደሞተችና እንዴት እንደተመረመረ ከዚህ በፊት ነግሬያቸዋለሁ። ስለዚህ ለእኔ አዲስ አይደለም ማለት ነው። እናንተ አዲስ ቢሆንም ግን እንደዚህ አይነት ወንጀሎች በመካከል በአመታት መካከል ይፈጠራሉ። አብዛኛው ደግሞ ይፋ ስለማይወጡ ይሄ ይፋ ስለወጣ እንጂ በጣም ብዙ ነው ያለው። ስለዚህ ህጉ ጠበቅ ማለት አለበት። ህጉ ጠበቅ ማለት አለበት ማለቴ ቢያንስ የሞት ፍርድ እንኳን የሌለበት የሞት ፍርድ የማይፈጸምበት ሀገር ከሆነ የመጨረሻ የህግ ድንጋጌ ሊሰጥበት የሚገባና አንዳንድ ሀገሮች እንደሚያደርጉት ለምሳሌ የሞት ፍርድ ስለሌለ 30 ዓመት 40 ዓመት 50 ዓመት ሰውየው ቢኖር ባይኖርም እድሜ ልክ የሚፈርዱ አሉ። እንደዚህ አይነት ፍርዶችን በመፍረድ ጠንከር ያለ ቅጣት ማድረግ ያስፈልጋል ብዬ አምናለሁ። በዚህ ጉዳይ የፍትህ አካላት ሊሰሩበት ይገባል። ወደ ማህበራዊ ሚዲያ ስመለስ ግን ማህበራዊ ሚዲያ ለሰው ምን እያስተማረ ነው? ማጥቃት የሚባለው ይሄ ሰዎችን ጥቃት መፈጸም በሰው ላይ እንደዚህ አይነት አሰቃቂ ወንጀል መጀመሪያ በቃላትና በአስተሳሰብ ነው የሚደረገው። አሁን በጣም የፍትህ አቀንቃኝ የሆኑት የማህበራዊ ሚዲያ አንቂነን ባዮች ስንቶቹ ናቸው? ሰው የሚዘረጥጡት፣ ሰው የሚያዋርዱት፣ ሰው የሚደፍሩት። ለማህበረሰባቸው፣ ለአዲሱ ትውልድ፣ ለሚያድገው ልጅ ምን እያስተማሩት ነው? መቻቻልን፣ ህግ ማክበርን፣ ስነ ስርዓትን አይደለም። ሰው መስደብ እንደሚቻል፣ ማንጓጠጥ እንደሚቻል፣ ሴቶችን ማዋረድ እንደሚቻል፣ ትልቆችን ማዋረድ እንደሚቻል እያሳዩት ነው። ይሄ መድፈር ነው። ይሄ ራሱ መድፈር ነው። የግድ የግብረ ስጋ ግንኙነት ማድረግና ሰውን ማጥቃት ብቻ ሳይሆን በአንደበት የማይገባ ንግግር መናገር ራሱ መድፈር ነው። ሰውን መድፈር ነው። የደረሰበት ሰውዬ እንደደፈርከው ቁጠሩ። እዚህ ቀርበው ምናምን ሙሾ ያወርዳሉ። ወደ ራስ ተመልከት፣ ወደ ውስጥ ተመልከት። ቢመቻ አንተ ከዚህ ሰውዬ የከፋ ነገር ታረጋለህ ብዬ ነው ማምነው። ምክንያቱም በልብ የሞላ ነው በአፍ ይወጣል የሚለው መጽሐፍ ቅዱስ ሰው ውስጡ የሞላውን ነገር ነው የሚያንጸባርቀው። ስለዚህ ሰዎች የምትሰድብ ከሆነ የምታዋርድ ከሆነ በብሔራቸው፣ በሃይማኖታቸው፣ በተፈጥሮ ቆመናቸው በሆነ መንገድ እነሱን የምትሰድብ እንደዚህ አይነት ልምድ ያለ ሰው ከሆንክ ለማህበረሰቡ ማርአያ አትሆንም። አንተም ከደፋሪዎች የተለየ አይደለም። ስለዚህ ወደ መጀመሪያ ወደ ራሳቸው ተመልከቱ። የባህር ዳር ህዝብ ውጣ፣ ሰውየውን ግደል፣ የሰውየውን ልጅ ግደል፣ የሰውየውን ሚስት ግደል ምን ማለት ነው? አንዱ በሰራው ወንጀል ምንም ማያውቁ ህፃናቶች ለምን ይቀጣሉ? ሰውየው ላይ ማንኛውም ፍርድ ይፈጸም አለ የተባለው ሀገሪቱ ህግ የሚፈቅደው ህግ ይወሰንበት። ልጆቹ ግን ምን አድርገው ነው? ሚስቱ ምን አደረገች? ምስኪን ሚስት ደፋ ቀና ብላ ልጆቿን እያሳደገች ሰውየው ወንጀል ሰራ። ስለዚህ እሷ የምትቀጣበት ምክንያት፣ እሷ የምትሰቃይበት ምክንያት ምንድን ነው? አጎቶቹን ግደሉ፣ ወንድሞቹን ግደሉ ምን ማለት ነው? አንተ የሆነ ቦታ ቁጭ ብለህ ግደል ስላልኩ ሄዶ የሚገድል ሰው ቢኖር እንኳን አንተ ምን ያህል ሳትስፋይ ትሆናለህ? አንቺ ወይም
አንዳንዶች ይገርሙኛል። ሌላ ጊዜ ሲያወሩ በጣም ቅዱስ የሚመስሉ ምናምን፣ ግን እነሱ ደግሞ ምን ወራዳ ነገር እንደሚያደርጉ ከድርጊታቸው ማየት ይቻላል። ቀልድ ነው እንዳትሉኝ፣ ሳቅ ነውም እንዳትሉኝ፣ ቀልድም ሳቅም ሁሉ ስርዓት አለው፣ ስርዓት አለው። ስለደረሰው ወንጀል ዘግንኖናል፣ ሁላችን ሰቅጥጦናል። ስለዚህ በሀገሪቱ ሕግ የመጨረሻ ጣራ የተባለውን ፍርድ ያገኛል ብዬ ተስፋ አደርጋለሁ። ከዛ በተጨማሪ መሆን ያለበት አክቲቪስቶች በእርግጥ ልታርጉ ከፈለጋችሁ እቺ ሴት ልጅ የሞተባት ሴት እንደዚህ የተሰበረችው ያዘነችው ሴት ጎፈንድሚ ይከፈትላትና ከዛ ከምትኖርበት አካባቢ ልጇን እንዳስታውስ ሌላ ትዳር መስርታ ልጅ ለመውለድ እንድትችል ሀዘኗ ከስብራቷ እንድትወጣ ጠበቃ አቁማ ደግሞ የልጇን በፍትህ በትጥሩ ሁኔታ እንድትከላከል ጎፈንድሚ ይከፈቱላት፣ ትደገፍ። የኢኮኖሚ ድግፍ ችግር ስላለባት መሰለኝ ቀንና ማታ ልጇን ትታ መሰራው የነበረው። ምናልባት እኮ ከልጇ ጋር ብትሆን ኖሮ ይሄ አደጋ ሳይደርስ ትከላከል ነበር። ስለዚህ በሚጮኸውና በማይጮኸው መጮህ ሳይሆን አንዳንዴ ቁም ነገር ስሩ። እችን ሴት እናቋቁማት፣ ጎፈንድሚ ክፈቱላት። ተሰሚነት ያላችሁ እኔ በዛ ደረጃ አይደለሁም፣ በእናንተ ደረጃ አይደለሁም። ስለዚህ እናንተ ብትጀምሩት ይሄን ነገር እኔ እንደ አንድ ግለሰብ ልሳተፍ እችላለሁ። ይልቅ ይሰቀል፣ ያ ህጉ ይዞታል፣ በህጉ ይጠየቃል። ጠበቃ ግን አቁማ በደንብ እንድትከራከር የሀገሪቱ ህግ ያለበት ድረስ አሟጣ እንድትከራከር እንድትችል አቅም ሊያንሳት ስለሚችል ገንዘብ ድጋፍ ይደረግላት። ሞራሏን እንጠብቃለን። በተረፈ እኛ ምንዘራው ነገር ነው ይሄን የሚያመጣው። ሰውየው እኔ የፈለገ ፍርድ ቢሰጠው ያንሰዋል እንጂ ይበዛበታል አላልንም፣ ከሰራው አስቀያሚነት። ሌላ የሞት ፍርድ የሚያመጣቸው ሌሎች መዘዞች አሉ። ሰዎች የሞት ፍርድ ባለበት ሀገር ውስጥ ጥቃቅን ወንጀል በዛ ወንጀል ሞት ፈረድብኛል ብለው ካሰቡ በጣም አስበውና አቅደው ያ ጥቃት ከሆነ የፈጸሙት ያጠቁትን ሰውዬ ይገሉታል። ከገደሉ በኋላ ደብዛ ያጠፋሉ። ስለዚህ አንዳንዴ የሞት ፍርድም ሳይድ ኢፌክት አለው። በግሪክ ሀገር በጥንት ጊዜ ሌባ ይሰቀል ነበር። ሌባ ይሰቀል ነበር ማለት ይሄ በአስራ ምናምንኛው ክፍለ ዘመን ነው፣ እንደዚህ በቅርብ ጊዜ በዘመናዊ ግሪክ አይደለም። ሌባ በሚሰቀልበት ጊዜ በአደባባይ ህዝብ ተሰብስቦ ነበር የሚሰቀለው። ያኔ ሌባ ሲሰቀል ለማየት የወጣው ህዝብ አብዛኛው ከኪሱ ይሰረቅ ነበር። ስለዚህ ሰው የሞት ፍርድ ስላወጣ ወንጀል ይቆማል ማለት አይደለም። አንዳንድ ሀገሮች ጭራሽ እስር ቤት የሌላቸው ሀገሮች እኮ በወንጀል በጣም ስታስቲካቸው በጣም ዝቅተኛ ነው። ህዝብ ማስተማር ነው፣ ትክክለኛ ነገር መንገር ነው፣ በሚገኘው አጋጣሚ ሰው የሚያንጽ ነገር ላይ ትኩረት ማድረግ ነው። ያ ነው ህዝብ የሚለውጠው። ማስተማር ነው፣ ልጆችን መከታተል ነው። ከዚህ በፊት ብዙ ቪዲዮ ሰርቻለሁ፣ ልጆች እንዴት መከታተል እንዳለባቸው። አይደለም ከጎረቤት ከቤት አከራይ ከወንድሞቻቸው መከራየት መከታተል አለባቸው፣ ከቅርብ ሰዎቻቸው መከታተል አለባቸው፣ ከአጎቶቻቸው መከታተል አለባቸው። ሴቶች በህፃናቶች በሚደፈሩት ቅርብ ባሉ ሰዎች ነው፣ እዛ ላይ ትኩረት አድርጎ መስራት ነው። ይሄ ፍርዱን ማግኘቱ አይቀርም። ከዚህ በኋላስ የሚለው ላይ ነው ማተኮር ያለብን። ስላዳመጣችሁኝ አመሰግናለሁ።